አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ያው በዚህ መልኩ መገናኘት ችለናል። ከጥቂት ደቂቃ በፊት በኦሮምኛ ቋንቋ መልእክት ሳስተላልፍ ነበረ። ያው በርካቶች ቋንቋውን የማትሰሙ እህትና ወንድሞች ከተለያየ ቦታ የዚህን መልእክት ትርጉሙ መስማት እንደምትፈልጉ አውቃለሁ። ሆኖም ያው ተራ በተራ መናገርም ስላለብኝ ነው በዚህ መልኩ እያደረግኩ ያለሁት። አልሐምዱሊላህ የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ለዚህ ደርሰናል፣ ለዛሬ በቅተናል። እንደሚታወቀው ከሁለት ቀን በፊት ሃሚልተን የተባለ ቴሌቪዥን ጣቢያ የሙከራ ስርጭት መጀመሩን በዚሁ በእኔ የፌስቡክ አካውንት ላይ ገልጬ ነበረ። ያንን መልእክት ያው ብዙዎቻችሁ ፍሪኩዌንሲውን ጨምሮ ባለው አድራሻ መረጃ ተለዋውጠናል ብዬ ገምታለሁ። እንደሚታወቀው ሃሚልተን ቴሌቪዥን በኦሮምኛ ሃሚልተን የሚለው ቃል ሃሚሌ ከሚለው ስርወ ቃል የመጣ ነው። ሃሚሌ ማለት ሞራል፣ ተነሳሽነት፣ ወኔ የሚሉ ቃላቶች መሀል የሚገኝ ነው። ሃሚልተን ማለት ያው ሞራል ያገኛችሁ፣ ወኔ ያገኛችሁ አይነት መልእክት ነው ያለው። ይህን ቴሌቪዥን ማቋቋም አስፈላጊ ከሆነባቸው ምክንያቶች አንዱ የዳዕዋውን ለማህበረሰባችን ለማድረስ ማህበረሰቡን በሚገባው ቋንቋና መስማት በሚፈልገው ቋንቋ ስነ ልቦናውን ግምት ውስጥ በከተተ መልኩ የኢስላምን መልእክት ማድረስ ከኛ ይጠበቅብናል። ይህን ለማድረግ ያው የተለያዩ ስራዎች መስራት ይጠበቅብን እንዳለ ሆኖ እንደ ማህበረሰብ በምናይበት ጊዜ በቅርባችን ያለው ማህበረሰብ ሁሉም የኛ ቢሆንም እያንዳንዳችን ቤተሰቦቻችን እና ወገኖቻችን ከሱ በቀጥታ የወጡትን ማህበረሰብ ስነ ልቦና ፍላጎትና አስተሳሰብን ከዛ ማህበረሰብ ካልተወለዱት እና ካልተገኙት በበለጠ በቅርበት የመረዳት እና በዛ አቅጣጫ ዲንን መካደም የሚያስችለን ሁኔታ ውስጥ መስራት ከፈለግን ለእኛ ነው ከሌላው የተሻለ መልኩ የሚቀናው። ከዚህ ተነስቼ እኔ አፋር አካባቢ ወይንም ሶማሌ አካባቢ ቢሄድ የቋንቋ ኮሚኒኬሽን ባሪየር የመግባባት ችግሩ እንደዚሁም የነሱን ማህበረሰብ ስነ ልቦና በትክክል አለማወቅ የምፈልገውን ዳዕዋ ለማድረስ የባህሪ መግባባቱ ራሱ ሰዎች መልእክት ያስኩትን መልእክት ማድረስ የፈለጉትን እንዳላደርስ እንቅፋት ሊሆንብኝ ይችላል። ከዚህ የተነሳ እንደ ዳዕዋ ማህበረሰቡን ያማከለ ስራ መስራት ለሁላችንም ጠቃሚ ነው። ልክ ማርኬቲንግ ላይ ትንሽ ስለ ማርኬቲንግ ያው ትንሽ ብትሆን ያነበብኳት አለች። ማርኬቲንግ ላይ ስናይ ሴግመንቴሽን የሚባል ነገር አለ። አንድን ማህበረሰብ ስንፈልግ የት ነው ያለው ብለን ፕላን እናደርጋለን። የት እንዳለ ምላሽ ከሰጠን በኋላ በምን መንገድ ነው የምናገኘው ብለን ደግሞ ያ የምናገኝበትን መንገድ እናስባለን። ለምሳሌ እዚህ ቦታ ነው ብለን ካልን እዛ ቦታ ያለን ማህበረሰብ መድረስ የምንችለው ምን ብናደርግ ነው በሚል ጥያቄ ስንጠይቅ በቴሌቪዥን ነው፣ በሬዲዮ ነው፣ በዚህ አቅጣጫ ነው የምናገኝበትን መንገዶቹን እንወስናለን። ቀጥሎ በምን መልኩ መልእክቱን ብናስተላልፍ የበለጠ የማሳመን አቅም ይኖረዋል የሚለው ይታሰባል። ያም ከታሰበ በኋላ ራሱ የመልእክቱ ይዘት ደግሞ እንደገና ፍሬም ይደረጋል ማለት ነው። በዚህ መልኩ ታርጌት በማድረግ የሚፈለገውን ማህበረሰብ በቀጥታ ተጽዕኖ ስር ማሳደር በማርኬቲንግ ፕሪንሲፕል ላይ በጣም ውጤታማ ሆነው ሰዎች እየሰሩ ጅምላ ይዘን ልንሸጠው የምንፈልገውን ሀሳብ፣ እቃ፣ የተለያዩ ነገሮችን ዝም ብለን በድፍኑ ማን ነው ታርጌት ኦዲየንሳችን የሚለውን ሳናስቀምጥ ብንሄድ
ስኬታማ የመሆን እድላችን ዝቅተኛ ነው። ነገር ግን ማን ነው የሚገዛው? ምን አይነት ነው? የት ነው ያለው? ይህን ሁሉ በምን መንገድ ብንሄድ ነው የሚለውን ግምት ውስጥ ከቶ መንቀሳቀስ በጣም ለስኬት ወሳኝ ነው። ከዚህ የተነሳ እያንዳንዳችን ይህን መልእክት እየሰማችሁ ያላችሁ ወንድምና እህቶች፣ እስቲ ሁላችንም ምን መንገድ ብንከተል፣ እያንዳንዳችን የወጣንበት ማህበረሰብ አለን። ይህ ማህበረሰብ በዲን እንዲጠነክር እንፈልጋለን፣ ሁሉንም እንደምንፈልገው ማለት ነው። ነቢዩ ስ ላ ሰለም ወአንዚር አሺረተከል አቅረቢን፣ የቅርብ ዘመዶችህ ቤተሰቦችህ የሆኑ ሰዎችን አስጠንቅቅ አላህ ሲላቸው ለዓለም እየላካቸው እየጀመሩት ግን ከቤተሰብና ከቅርብ ነው። ወዲያውም ወጣ ብለው ፋጡማን ጨምሮ ቁረይሽን ጨምሮ የቅርብ ቤተሰቦችን ነው ማስጠንቀቅ የጀመሩት ማለት ነው። የጎሳዎቻቸው በቅርበት ማህበረሰባችንን ታርጌት አድርገን መስራት ወሳኝ ነው። እያንዳንዳችን በምንኖርበት እና ከወጣንበት ማህበረሰብ ምን ብናደርግ፣ በየትኛው ስትራቴጂ ብንሄድ ውጤታማ የዳዋ ስራ መስራት እንችላለን የሚለውን ማሰብ የሁላችንም ግዴታ ነው። ከዚህ የተነሳ እንደ ኢትዮጵያ ሙስሊም ዳታዎቹን በማይበት ጊዜ የኢትዮጵያ ሙስሊም እያልን ብዙ ጊዜ አዲስ አበባ ሰፈር፣ አንዋር እና በኒ ሰፈር ያለውን በአእምሯችን ይዘን የኢትዮጵያ ሙስሊም ሁሉ ይህን አይነት የሚመስል አድርገን ወደ ጎን ለጥጠ ነው። ሁሉንም በዛ ሂሳብ ማየት አግባብ አይደለም። በተለይ እስር ቤት ከገባሁ በኋላ ብዙ ካገኘኋቸው መልካም ነገሮች መሀል አንዱ ከተለያየ አካባቢ የመጡ ልክ ከዚህ በፊትም ዩኒቨርሲቲም የተለያየ ቦታ የመጡ እህትና ወንድሞች ጋር የመገጣጠም እና ኢትዮጵያ ውስጥ ምን አይነት ማህበረሰብ አለ የሚለው በጥልቀት መረዳት እንደቻል ነው። እስር ቤት ውስጥም የተለያየ አካባቢ ያሉ ማህበረሰቦች ምን አይነት የዲን ግንዛቤ፣ ፍላጎት፣ ባህል፣ የአኗኗር ሁኔታ እና አጀንዳ የሚጠይቁት አላቸው የሚለውን ሁሉ በቅርበት እንዳይ አግዞኛል። በዚህ ሂደት ውስጥ የት ነው ያለው ማህበረሰባችን፣ የት ጋ ነው አብዛኛው ሰው የሚኖረው፣ ምን አይነት ጥያቄ ነው ያለው የሚለውንም በማስብበት ጊዜ የተለያዩ መረጃዎችን የማየት ሂደቶች እድሉ ውስን ቢሆንም መስራት ያለብን ስትራቴጂ ከእስከ ዛሬው በተወሰነ መልኩ መለወጥ አለበት የሚለውን እንደ ሀሳብ ያንን የመጣልኝ። ምክንያቱም ቤዛችን ቀጥታ ተጽዕኖ ልንፈጥርበት የምንችለው ማህበረሰብን እንዲሁ ዘለን አየር ላይ ኢትዮጵያ ሙስሊም ወይንም ኢትዮጵያ ብንል አድምተን መስራት የምንችለው ቦታ ላይ ክፍተት ሊፈጠርብን ይችላል። ዳታዎቹንም በኋላ ላይ በማይበት ጊዜ ያው የመንግስት ሴንሰስ ችግር እንዳለበት ግልጽ ነው። ለምሳሌ ኦሮሚያ ክልል ውስጥ አብዛኛው ኮሚኒቲ ሙስሊም ማህበረሰብ ነው። ነገር ግን ሴንሰሱ 47% ነው ብሎ የሚጠቅሰው እንግዲህ ከፍተኛ ቁጥር አለው የሚባለው ክልል ውስጥ ሙስሊሙን 47% ብሎ ያስቀመጠ ሴንሰስ፣ አዲስ አበባ ላይም በተመሳሳይ ዝቅ አድርጎ ያስቀመጠ ሴንሰስ ችግር እንዳለበት የምናይባቸው ሁኔታዎች አሉ። ከነዚህና ከሌሎች በርካታ ምክንያቶች እንደዚሁም ሆን ተብሎ ተቀንሰዋል የሚሉ የሚያሳዩ ነገሮችም እንዳሉ ሆነው ከነዚህ በመነሳት አጠቃላይ ጥያቄ ቢኖርበትም ግን ያለውን ስርጭት ለመረዳት ያስችለናል በሚል 47% ነው የተባለው የኦሮሚያ ሙስሊም ምን ያህሉን የኢትዮጵያ ሙስሊም ይይዛል በሚል ዳታዎቹን ለማየት ጥረት አድርጌ ነበር እና በዚህን ጊዜ ኦልሞስት 51.6% አካባቢ የኢትዮጵያ ሙስሊም እዚህ ክልል ውስጥ አለ። 17.4 እና 5 መሀል የሚሆን ሶማሌ ክልል፣ ሌሎች ክልሎችም አማራ ደግሞ 12% ገደማ፣ አፋር 5.3% ገደማ እንዳሉ ያለውን ሁኔታ ስናይ ይህን ማህበረሰብ በየትኛው ነው ሚዲያ እያናገርን ያለ ነው? በየትኛው የዳዕዋ መስመር ነው ቀጥታ ገብተን እስላማዊ ሪሳላን ለማድረስ የምንችል እና አንድነቱን ጠብቆ መሄድ እንዲችል የምናደርገው በምን መንገድ ነው ስንል ምንም መንገድ የለንም። ይህ ደግሞ በራሱ የቱንም ያህል ሀሳብ ቢኖረን ሶሻል ሚዲያን ስንወስድ ለምሳሌ የኔም ፌስቡክ ብትወስዱ ላይክ ያደረጉ ሰዎች ወደ 207 እና 208 ሺህ መሀል ነው። ፎሎ ያደረጉት ደግሞ ወደ 218 ሺህ አካባቢ ናቸው። አንድ ቴሌቪዥን ጣቢያ ቢኖር በአንድ ጊዜ በሚሊዮን የሚቆጠሩ ሰዎችን ማናገር መልእክት ማስተላለፍ በርካታ አሉን የምንላቸውን አሊሞች ወደፊት ብናመጣ ያለ ጊዜ ገደብና አሁን የኦሮምኛ ነው የአማርኛ ነው እየተባለ
ደቂቃዎች ተቀነጫጭበው ምሽት አንዳንዱ ሰዓት ከረፈደ በኋላ አንዳንዱ ሰው ድንገት እያደመጥን በመሀል ኦሮምኛ ሲመጣ ኦሮምኛ የማይሰማ ሰው ቻናል መቀየር ይገደዳል። በተመሳሳይ አማርኛ ሲመጣ አማርኛ የማይሰማ ሰው መቀየር ይገደዳል። ትግረኛ ሲመጣ ይህን የማይሰማ ሰው ለመቀየር ይገደዳል። በዚህ ሁኔታ ውስጥ ሰዓት ተከፋፍሎ እየተደረገ ያለው ዳዕዋ ለአንድነቱና ለአብሮነቱ ጥሩ ቢሆንም ማህበረሰቡ ግን በዛች ሰዓት ላይ ወዴት ነው የሚሄደው እና በዛው ሄዶ የመቅረት እድሉ ሌሎች ነገሮችም ተጨምሮ ራሱን የቻለ 24 ሰዓት ቢያንስ ለአሁኑ ለመጀመሪያ ምዕራፍ በእስልምና ዳዕዋ ላይ ትኩረት አድርጎ ማህበረሰቡን ስነ ልቦና ግምት ውስጥ የከተተ ማህበረሰቡን የመለወጥ ስራ መስራት ግዴታችን ነው በሚል ሀሚልተን ቴሌቪዥን ተቋቁሟል። ይህን ቴሌቪዥን በማቋቋም ሂደት ውስጥ እኔ አህመድ ዲን ጀበል፣ ኡስታዝ ካሚል ሸምሱ፣ ራያ አባመጫ፣ ሀይደር ከድር እና ሌሎችም ዶክተር መሐመድ ሳሌ ሌሎች ወንድሞችም አሉ። የእኛ ንያ ይህ ማህበረሰብ የተሻለ እድል በመፍጠር በክልሉ ውስጥና በቋንቋውን እድሉን ተጠቅመው ሪሳላውን የእስልምናን ሪሳላ በስፋት ማድረስ እንዲችሉ ሁኔታዎችን ማመቻቸት ነው የእኛ ስራ። እኛም ባለን እድሎች እንሳተፋለን። የተቀረውን ግን ራሱን ችሎ የሚሄድ ሚዲያ መፍጠር ግዴታ ነው። በዚህ አንጻር ይህን መስራት ግዴታ ነው። ይህ በዚህ ብቻ የማያቆምም አላህ ብሎ ነገሮች እንደምንፈልገው ከሄደ በኦሮምኛ የማያቆምም ሌሎች ብዙ ተከታይ እና ብዙ የሚያደምጧቸው ቋንቋዎች ያላቸው ሙስሊሞች ያሉበት ሚዲያ ላይም እስላማዊ ዳዕዋን በስፋት ማድረስ የሚገባ ሌሎች ሚዲያም ማሰቡ ጠቃሚ ነው። በዚህ ጊዜ ደግሞ በተለይ ሁላችንም በተለያየ አቅጣጫ ምን አይነት ፕሮጀክት ብንሰራ ትናንት ተዘግቶ እና ችግር የነበረበት ሀገር ውስጥ ያለን ሰዎች ዛሬ አየሩ በአንጻራዊነት ሻል ባለበት ጊዜ በሶሻል ሚዲያ ከመወራወር እና ቁም ነገር ከሌለው ነገር ቢዚ ከመሆን መሬት ሊወርድ የሚችል ነገሮችን በየአካባቢያችን ፕላን በማድረግ በመደራጀት በጋራ አንዳንድ ፕሮጀክቶችን ተክለን በዚህ አጋጣሚ ብንጠቀም ውጤቱ ጥሩ ነው። ብዙ ጊዜ በመብራት ላይ ብቻ ከቀረን መጨረሻ ላይ እጃችን ላይ ምንም ሳይቀር ያው ያወራናቸው ነገሮች ሆኖ ነው የሚቀሩት እና ይህም እንዳይሆን እኛም ብቻ ሳንሆን ይህን መልእክት የምትሰሙ በተለያየ አቅጣጫ ያላችሁም እናንተንም ይመለከታል። ይህን ያህል ካልኩ በኋላ ሀሚልተን ቴሌቪዥን ኢስላማዊ ቴሌቪዥን ነው፣ የእናንተ ሚዲያ ነው። ማንኛውም የአላህን ቃልና የነቢዩን ሰለላሁ ዐለይሂ ወሰለም ሀዲስ በየትኛውም ቋንቋ ለየትኛውም የዓለም ክፍል ለማድረስ የቆመ ሁሉ የእኛም ነው። አጅር በዛ መንገድ እናገኝበታለን። ስለዚህ ይህንን ግምት ውስጥ በመክተት ይህ ማህበረሰብ ጠንካራ በዲን የታነጸ ቢሆን ለአብሮነትም፣ ለሀገሩም፣ ለዲኑም ለሁሉም ነገር መልካምነት አለና እዚህ ላይ በርትተን አብረን እንድንቆም ጥሪ አቀርባለሁ። ይህን ስል በተለያየ ሀገር ውስጥ ያላችሁም ይሁን ከሀገር ውጭም ያላችሁ እህትና ወንድሞቻችን ቢያንስ ዝቅተኛው ይህንን የጎፈንድ አካውንት ሊንክ እና የባንክ አካውንት ያለበትን በዚህ ጽሁፍ ላይ ያለውን በየፌስቡክ አካውንቶቻችሁ ይህንን ቪዲዮ ጨምሮ በተለያየ መልኩ ሼር በማድረግ በመደጋገም አንድ ጊዜ ሼር አድርገናል ብለን በቂ አይደለም። ሰዎች ብዙ ሼር የሚደረግ እና ብዙ የሚመጡ ነገሮች ስለሚበዙ በቀን አንድ የሚገባ ሰው ስለሚደራረብበት የማየት እድሉ ዝቅተኛ ነው። ስለዚህ ይህን ከማድረግ ሁለተኛ በያለንበት መጠኗ ምንም ትሁን ምን ይቺ የኔ ኮንትሪቢሽን ናት። ይችን ኮንትሪቢሽን በማድረግ በሚሊዮን የሚቆጠሩ ሰዎች በሚሰሙት ዳዕዋ ውስጥ እኔ ሚና አይኖረኝ። አላህም ወአንፊቁ ሚማ ረዘቅናኩም እኛ ከሰጠናችሁ ለግሱ ይላል። እዚህ ላይ ገንዘብ አይደለም የተባለው፣ ያው ሰዎች ናቸው ገንዘብ ላይ ብለው በዋናነት የተረገሙት። አላህ የሰጠን ነገር በርካታ ነው። እውቀት ሰጥቶናል፣ ጤንነት ሰጥቶናል፣ አስተሳሰብ አለ፣ አእምሯችን አለ፣ ጉልበት አለ፣ ጊዜ አለ፣ በርካታ ነገሮች አለ። እነዚህን ሁሉ አላህ ከሰጠን ነገር ለዲናችን በመስጠት ውጤታማ የሚሆን የጋራ ስራ መስራት አለብን። እንዲህ አይነት ትላልቅ ፕሮጀክቶች ብዙ ጊዜ በጋራ ሲኮን ነው ቶሎ የሚሳካው። አንዳንዴ ትላልቅ ሆነው የሆነ ሰው ብቻውን አንድ መስጂድ፣ አንድ ወረዳ፣ አንድ ዞን፣
አንድ ከተማ ወይንም አንድ ክልል ያሉ ሙስሊሞች ብቻቸውን ማሳካት የማይችሏቸው ስራዎች አሉ። በእርግጥ ኦሮሚያ አካባቢ ያለው ያው ግማሹ የኢትዮጵያ ሙስሊም እንደመሆኑ ለሌላውም ይተርፋል ብዬ አስባለሁ። ለዛ እንዲተርፍ ደግሞ መጀመሪያ በዲኑ ላይ በርትቶ እንዲጸናና ለዲኑ ቀጥ ብሎ የሚቆም ማድረጉም ደግሞ የሌላውም ኃላፊነት ጭምር ነው እና እዛ ላይ የምንበርታ እያልኩኝ በአጠቃላይ በርትተን በተምር ግማሽም በተምር ክፋይም ቢሆን ራሳችሁን ከእሳት ጠብቆ የተባለን ሰዎች እንደመሆናችን ባለን ነገር ሁሉ በርትተን አብረን እንድንቆም ጥሪ ያደርጋለሁ። ይህን መልእክት እየሰማችሁ ያላችሁ በተለያየ ዓለም ያላችሁ እህትና ወንድሞች በጎፈንድ መርዳት የምትችሉ እንደዚሁ በባንክ መርዳት የምትችሉ በራሳችሁ መንገድ ሀገር ውስጥም ያላችሁ እንደዚሁ ኢንሻአላህ የቴሌቪዥን ስርጭቱን የሙከራ ስርጭቱን ጀምሯል። በተጠናከረ መልኩ ይቀጥላል። አዲስ አበባ ውስጥ የራሱን ስቱዲዮ አቋቁመናል። እንደዚሁም ያው አስፈላጊ የሆኑ ነገሮችን አቋቁመናል። ይህን ሁሉ ስናደርግ ያው ሰውን አልጠየቅንም፣ ማንንም እንትን አላልንም። ያው ግዴታችን ስለሆነ እዚሁ አካባቢ ያለን ሰዎች የኛ ኃላፊነት ነው ብለን ነው እና ልክ ነው። ሜምበርሺፕም ሌሎች ሌሎች ነገሮችም ብዙ ነገሮች አሉ። በአንድ በኩል ያው የመጅሊስ ጉዳይ ቢዚ አድርጎን በዚህ በኮሚቴነት ብዙ ነገሮችን ለመስራት እንያያለን። አንዱ አስሮን ያቆየን ይሄ ኮሚቴ የሚባለው ነገር ነው እና ኢንሻአላህ አላህ ካለ አሁን ወደ መጨረሻው እየደረሰ ነው። ይሄ ኮሚቴነት የሚባለውን ነገር አስረክበን የእናንተ መጅሊስ እናንተ ስትመርጡ፣ እኛ ደግሞ እንደ አንድ ወገን እንደ አንድ ሰው መጅሊሱ የሚሰራውን ስራ እየሰራ እኛ ደግሞ በምናምንበት እና በምንችላቸው ነገሮች የየሚናችንን ለመወጣት እንሞክራለን። ይህ አላህ ያግዘን። እናንተም በዱዓም በሀሳብም በሌሎች ነገሮችም ሁሉ አብራችሁን እንድትሆኑ እንፈልጋለን። ይህን ያህል ካልኩ በኋላ ሶሻል ሚዲያ ላይ ያው የሚነሱ በርካታ የተወለጋገዱና አንዳንዴም ስሜት ሆን ተብሎ ለመኮርኮር፣ ሌላ ጊዜ ደግሞ ስራ ለማስፈታት የሚመስሉ፣ ሌላ ጊዜ ደግሞ ያው እውነተኛ ስሜት ነገር ግን በትክክለኛ መልኩ ያልተገለጹ በርካታ ነገሮች እያወራወሩን በሱ ላይ ቢዚ ሆነን መዋል ተገቢ አይደለም። ስሜቶች ሊኖሩን ይችላሉ። ሰዎች በሁሉም አቅጣጫ እገሌ ብዬ ማጠቃለል በማልችል ሁኔታ ሁሉም ክልል ውስጥ እና ሁሉም ቦታ ላይ የብሔርና የብሔርተኝነት ጉዳይ ከፍ እያለ ሰዎች ስሜትን መቀስቀስን እንደ ስትራቴጂ እየተጠቀሙ ሙስሊሙ ማህበረሰብንም ጨምሮ ሁሉም ጋር መናወጦች እንዳሉ እያየን ነው። አላህ ከዚህ ይጠብቀን። እስካለን ድረስ በምንችለው መንገድ ሁሉ አላህን የሚያስደስት እንጂ አላህን የሚያስከፋ ስራ ሰርተን ነገ አላህ ፊት መቅረብን አንፈልግም። ስለዚህ በምንችለው መንገድ ሁሉ ራሳችንን ቆጥበን የተሻለ ነገር ለመስራት ጥረት ማድረጉ ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው መን ካነ ዩእሚኑ ቢላሂ ወልየውም ልአኺር ፈልየቁል ኸይረን አው ልየስሙት ነው። በአላህና በመጨረሻው ቀን የሚያምን ሰው ኸይር ይናገር ወይንም ዝም ይበል ብሎ። ዝም ማለት ያው በመናገር ብቻ አይደለም፣ አሁን መናገር ተክቶ ያለው መጽሐፍም በዛ ውስጥ ይገባልና ከተናገርን ጥሩ፣ ካልሆነ ዝም ማለት ነው የሚሻለው። ከተሳካልን ደግሞ የተሻለውን ወደ መፍትሄው መጥራት ነው። የመፍትሄው አካል እንጂ የችግሩ አካል ሆነን ችግርን መቅረፍ እንደማንችል ማስታወስ ጥሩ ነው። እደግመዋለሁ፣ የችግሩ አካል ሆነን ችግርን መቅረፍ አንችልም። ከችግሩ ወጥተን ነው መፍትሄ አካል መሆን የምንችለው። ስለዚህ በዛኛው ቡድን ይሁን በዚኛው ቡድን፣ በዛኛው ወገን ይሁን በዚኛው ቡድን የችግሩ አካል ሆነን ከዛ በኋላ ሌላው ላይ ጣት ጠቁመን ችግርን መቅረፍ አንችልም እና ይህን ግምት ውስጥ በመክተት ራሳችንን ቆጠብ አድርገን መስራት ያለብን ነገሮች ላይ ማተኮር ያለብን እላለሁ። ስለሰማችሁኝ አመሰግናለሁ። ያው ሰዓታችንም እየመሸ ነው። እናንተንም መልካም ምሽት ስላለው ያው ድካሙም አለ። ብዙ ብናወራ ጥሩ ነው፣ ጥሩ ነበረ፣ ነገር ግን ሁኔታዎች አይፈቅዱም። ኢንሻአላህ ይህን መልእክት አስተላልፋለሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ እላለሁኝ።